ሰላም ውድ ተመልካቾቼ ዛሬም እንደተለመደው ስዊት አሰራር አሳያችኋለሁ። እዚህ ጋር አንድ ኩባያ ወተት አለን። ወተታችንን እናምሰዋለን ብራውን እስኪሆን ድረስ እጃችንን አናሳርፍም። አንድ አይነት ከለር እንዲይዝ በደንብ አድርገን እናምሰዋለን። ይሄን ይመስላል ላይት ብራውን። ከዛም ያመስነውን ወተት በማጣሪያ እናጣራዋለን። በማጣሪያ እንዲህ አድርገን እናጣራለን። በውስጡ የተለያየ ነገር ስላለው ግዴታ መነፋት አለበት። ሳይነፋ አይሰራም። ከዛም የነፋነውን ወተት ወደ ምን ወህድበት ሳህን እንጨምራለን። ሲሞሊና አንድ ኮብ እና አንድ ሁለተኛ ኮብ ስኳር፣ አንድ ኮብ ቤኪንግ ፓውደር፣ አንድ ሻይ ማንኪያ አንድ ላይ እናዋህዳለን። እንዲያዋህደን ከጨረስን በኋላ 3 ካርቶን ክሬም የተዘጋጃለን። አንዱ ካርቶን 125 ሚሊ ነው። 3 ነው የምንጨምርበት። ሶስቱንም አንድ ላይ እንጨምራለን። ከዛም በእጃችን አንድ ላይ እንደባልቀዋለን። ለአንድ ደቂቃ ያክል በእጃችን በደንብ አድርገን እናዋህደዋለን። እንዲያርገን ካዋህድን በኋላ አዋጅ ጨርሻለሁ። ይሄን ይመስላል። የቀጠነም አይደለም የወፈረም አይደለም፣ መሃል ቤት መካከለኛ። እዚህ ጋር የቅርጽ መውጫ አለኝ። የቅርጽ መውጫዬን አዘጋጃለሁ። ከዛም በጆክ ውስጥ አርግቼ የቅርጽ መውጫዬን እላው ላይ አስቀምጣለሁ። እንዲይዝልኝ ነው። ያዘጋጀሁትን ውህድ ወደ ቅርጽ ማውጫው እጨምራለሁ። ከጨመርኩ በኋላ ይሄን ይመስላል ቅርጽ ማውጫዬ። እዚህ ጋር መጋገሪያዬ ነው። በጣም ትናንሽ ነው። ቅቤ ገበታ ካላችሁ ያለዛም እንደ ስፕሬ በውስጡ በደንብ ነው የምንነፋው። ምክንያቱም ይይዝብናል፣ ለምን ወረቀት ስለማንጠቀም። ከዛም በእጃችን እናዳርሳለን። አንድ ዙር ነው የምንሄደው። አንድ ዙር ብቻ ነው በውስጡ የምንሄደው። አንድ ዙር ይሄን ይመስላል። በላው ላይ የምንጨምረው የኔት አለኝ። የኔ ፔካን ነው። እናንተ የተለያየ ኔት መጠቀም ትችላላችሁ። ፔካን ከሌላችሁ የተለያዩ ኔቶችን ከላይ ዲኮሬሽን መጠቀም ይቻላል። ከላው ላይ እየጨመርን በጣታችን ትንሽ ገፋ እናደርገዋለን ወደ ውስጥ ኔቱን እንዲይዝልን። ኦቨናችንን ከላይና ከታች
150 ዲግሪ እንከፍታለን። ኦቨኒን አሙቄዋለሁ ኦሬዲ። ከዛም ወደ ኦቨን ከተዋለው ለ15 ደቂቃ። ይሄው ሲበስል ይሄን ይመስላል። ብዙ እሳት አይበዛበትም። ከላይም ከታች የሚከፈተው። ከዛም በመቀጠል እዚህ ጋር ማዋህደው ሶስ አለኝ ጣፋጩን ኮንዲንስ ሚልክ 1/2 ኮፕ፣ ሱካር የተዘጋጀ 1/2 ኮፕ አንድ ላይ አደባልቀዋለሁ። ከዛም ያዘጋጀሁት ሶስ አንዳንድ በውስጡ እየነከርኩ አወጣለሁ። አንዳንድ በውስጡ እየነከርኩ ነው ማወጣው። በጣም ቀላልና ፈጣን ስዊት ነው። አየው ጨርሻለሁ። በጣም ነው የሚጣፍጠው። እናንተም በቤት ውስጥ ሞክሩት። እላው ላይ መልሼ ከረሜል እኔ የተዘጋጀ ነው ያለኝ። እላው ላይ አንዳንድ ጠብታ ጨምርበታለሁ። ቤትም ማዘጋጀት ይቻላል። እኔ ግን የተዘጋጀ ነው የምገዛው። አንዳንድ ጠብታ ነው የምናደርገው። ስዊት ያልቋል። እንግዲህ ይሄን ይመስላል። ስለተከታተላችሁኛ አመሰግናለሁ። ላይክ፣ ኮሜንት፣ ሼር፣ ሰብስክራይብ እንዳትረሱ። አመሰግናለሁ።